ካለች አፏም ላይ ቆማ በለው በለው ትላለች። ደግሞም ከናኖ ድል ካላረገ አይመለስም። ለህዝብ ጭቆና እጁን አይሰጥም። ከወጣቶች ዲግሪ የተገነ
አምራሽ ህብረ ብሔር እኮ ነው ያ ደቡብ አምራሽ እንደውበሽ እኔም ደቡብ ማምዬ እያልኩና ይመለሽ Shut up!
Okay.
ተጠቅሞ ደህንን ወጣቶች ግ እያበራችኮ በዚህ በሁለተኛው የትራንስፖርቴሽን ዘመን ሀገር እንድታልቅ ጠንክሮ ይሰራል። ደህንን ወጣት ይሆናል። ሁሉም ሰው ተነስቶ ይዘምር የዜግነት ክብር ለዚህ